አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የድረሳችው የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሾክተው መረጃዎችን አጠናቅረናል ዋና ዋናዎቹን እናስቀድም በወልቃየት ውጥረቱ ንሯል በዚህ ሳምንት የዋ ታጣቂዎች ወደ ወልቃየት ይገባሉ መባሉን ተከትሎ በቀጠናው ሊፈነድ ዲያኮበኮበ ውጥረት ተፈጥሯል በአማራ ብልጽግናና በዋት መካከልም የቃላት ጦርነቱ ተጧጡፏል። በሁለቱ ክልል መንግስታት መካከልም ወደ ራያ አካባቢዎች የሚመለሱ ተፈናቃዎችን አስመልክቶም ልዩነት መፈጠሩ ነው የተሰማው የአማራ ክልል በተፈናቃይነት ሽፋን ታጣቂዎች ወደ ራያ ወረዳ እየተመለሱ ነው ሲል የትግራይ ክልል ጊዜው ያስተዳደር በበኩሉ አይኔን ግንባር አድርገው ሲል ክዷል በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል ፋኖ አመራሮቼ ላይ እርምጃ መውሰድ ጀመርኩ አለ ከሰሞኑ የጎጃም ፋኖ ቃል አቀባይ እንደሆነ የሚነገርለት ማርሸ ጸሁ ከአመራርነት የተሰናበተ ሲሆን በሸዋ ደግሞ መከታው የተባለ ግለሰብ የሚመራው ስለ ፋኖ አንድነት በዝግ እየመከርኩ ነው የሚል መግለጫን አሰራጅቷል ከሰሞኑ በፋኖ አመራሮች መካከል ስላለው ልዩነት የተለያዩ መረጃዎች እየተሰራጩ እንደነበር አይዘነጋም በጉዳዩ ላይ የተሰማውን መረጃ ትሰሙታላችሁ ቤተ ሰላማዊ ሰልፍ ለማድረግ እገደዳለሁ አለች ለጠቅላይ ሚኒስትር አብይ አህመድ ና ለአቶ ሽመልስ አብዲሳም ደብዳቤ ጽፋለች የቤተ ክርስቲያኗ ንብረት የሆነው መሬት በመንግስት መወሰዱን ተከትሎም በቸርቿ በመንግስት መሀል ከባዱ ውጥረት ተፈጥሯል የተወደዳቸው ያንዳፍ ታ ቤተሰቦች እነዚህንና ሌሎች መረጃዎችን በመረጃ እንቀልባችን ሸክፈናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው ወደ መረጃዎቹ ና ቤተ ክርስቲያኗ ሰላማዊ ሰልፍ ለማድረግ እገደዳሉ አለች ለጠቅላይ ሚኒስቴር ዶክተር አብይ አህመድ ና ለፕሬዚዳንት ሽመልስ አብዲሳም ደብዳቤ ጽፋለች የቤተ ክርስቲያኗ ንብረት የሆነው መሬት በመንግስት መወሰዱን ተከትሎም በቸርቿና ና በመንግስት መሀል ከባዱ ጥረት ተፈጽሯል የኢትዮጵያ ቃል ህይወት ቤተ ክርስቲያን አርባ በመቶ የሚሆን የኩሪፍቱ ማዕከል ይዞተዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስደ ነው ስትል ከሰሞኑ በተደጋጋሚ መግለጫ አውጥታለች ቤተ ክርስቲያኗ ለቲክፋ በሰጠችው ቃል 20 ሄክታሩን አጥረውታል መጋዘኖች ሰዎችን እያፈራረሷቸው ነው ሰላማዊ ሰልፍ ለማድረግ እንገደዳለን ብላለች ትናንት ግቢ ውስጥ ገብተው በጉልበት አጥረውታል መሳሪያ በያዙ ሰዎች እያስጠበቁት ነው ስትልም ተደምጣለች ይህንን የተናገሩት አንድ የቤተ ክርስቲያኗ አካል እኛም ዛሬ ለጠቅላይ ሚኒስቴሩም ለኦሮሚያ ከፍተኛ አመራሮችም ደብዳቤ የላክን ነው ብለዋል ለጠቅላይ ሚኒስቴር አብይ አህመድ ጠዋት ነው የላክኑ ለአቶ ሽመልስ አብዲስ አምልከናል ገና ምንም የሰጡን ምላሽ የለም ሲሉ አክሏል አርባ በመቶ ገደማ ይዞታችን ነው ይወሰዳል የተባለው አሁን ግማሹን አጥረዋል ለሁለት ግለሰቦች ነው ይሰጣል የተባለውም ብለዋል ተጨማሪ በፍርድ ቤትም እግድ እንዲያወርድላቸው እንደጠየቁ የሚጠብቁት ያስገቡትን ደብዳቤ ምላሽ እንደሆነም ገልጿል አስቸኳይ ምላሽ የማይሰጥ ከሆነ ሰላማዊ ሰልፍ ወደ መጥራት የምናመራ ይሆናል በሰላማዊ መንገድ ድምፃችንን እናሰማለን ሁልጊዜ ቤተክርስቲያን የምትቆመው ከሰላም ጎን ነው የመረበሽ የማስረበሽ አላማ የላትም ብለዋል ከወልቃይት አዲስ ነገር ተሰምቷል በወልቃይት ያለው ውጥረት እየተጋጋመ ነው በተለይም ደግሞ የዋታ ታጣቂዎች በዚህ ሳምንት ወደ ወልቃይት ይገባሉ መባሉን ተከትሎ የቀጠና ውጥረት አይሏል ከሰሞኑ ወልቃይትን ከሳፋሪዎች እናስነቅቃለን ሲሉ የተደመጡት ጀነራል ታደስ ወረደ ኮሎኔል ደመቀ በበኩላቸው የኢትዮጵያን የምድር በር ለማስጠበቅ እንፋለማለን ሲሉ መናገራቸው አይዘነጋም በሁለቱ አመራሮች መካከል እንዲህ አይነት የቃላት ጦርነቶች ከተጀመሩ በኋላ በአካባቢው ያለው ውጥረት አይሏል አማራ ብልጽግናም በትላንትና ሁለት ህዋትን ከሷል ፕሪቶሪያው የግጭት የማቆም ስምምነት መሰረት ወደ ራያ አካባቢዎች የሚመለሱ ተፈናቃዮች ጉዳይም በትግራይና አማራ ክልሎች መካከል አለመግባባት እየተፈጠረ ስለመሆኑ ታውቋል የአማራ ክልል መንግስት በተፈናቃይነት ሽፋን ታጣቂዎች ወደ ራያ ወረዳዎች እየተመለሱ መሆኑ ሲገልጽ የትግራይ ክልላዊ መንግስት በበኩሉ ወደ ራያ ከነትጥቃቸው በመግባት ላይ የሚገኙት ከጦርነቱ በፊት ታጥቆ የነበሩ ነዋሪዎች ናቸው የሚል አቋም ይዟል ወደ ራያ ላማጣ ከሚገቡት መካከል ሀሰተኛ የነዋሪነት መታወቂያ ተዘጋጅቶላቸው እየገቡ ያሉ እንደሚገኙበት መስማቱንም ሸገር ራዲዮ ዘግቧል የትግራይ ጊዜ አስተዳደር ግን ቀደም ሲል ታጥቆ የተፈናቀሉ የአካባቢ ሚሊሻ ወይም የፖሊስ አባላት ከነትጥቃቸው ወደ ቀያቸው ሲመለሱ ጊዜያዊ አስተዳደሩ ተልእኮ እንደማይሰጣቸው ገልጦ ሌሎች አካላት ያስታጠቋቸው ካሉ ግን ተጥቃቸውን ፈተው መግባት እንደሚችሉ ተናግሮ የጊዜ አስተዳደሩ ምክትል ርዕሰ መስተዳደር ጀነራል ታደስ ወረደ ከጦርነቱ በፊት ትጥቅ የነበራቸው አካላት ከነትጥቃቸው መመለስ እንዲችሉ ከፌዴራል መንግስት ጋር ከስምነት ላይ እንደተደረሰ ባለፈው ግንቦት አጋማሽ መግለጻቸው አይዘነጋም የአማራና የትግራይ ክልሎች የሚወዛገቡባቸው ራያ ጠለምትና የወልቃየት አካባቢዎች ጉዳይ አሁንም የውጥረት ስፍራ ሆኗል በወልቃየት በኩል ነ ኮሎኔል ደመቀ ዘውዱ የፌዴራል መንግስት ህዋትን ትጥቅ ባለማስፈታቱ ህዋት ለአራተኛ ዙር ጦርነት እየተዘጋጀ ነው ሲሉ ከዚህ ቀደም መክሰሳቸው አይዘነጋም የነ ኮሎኔል ደመቀ ዘውዱ ጊዜው አስተዳደር የህዋትን እንቅስቃሴ አስመልክቶ በቅርቡ በወጣው አንድ መግለጫ አራተኛው ዙር ጦርነት አይቀር የመሆኑን በመግለጽ አማራ አንድነቱን አጠናክሮ ለክተት እንዲዘጋጅ መቀስቀሳቸው አይዘነጋም ማትት ጉዳይ አሁን ላይ አስጨናቂ የሆነው የአማራ ክልሉን ፋኖ እንቅስቃሴ ካቀጣጠሉት ምክንያቶች አንዱ በመሆኑ ነው ይባላል አሁንም ከራይ ያላማጣ እስከ ወልቃይት ከፍተኛ ውጥረት እንደፈጠረ ሲሆን ጉዳዩ ከብልጽግና እስከ ዋት ከፋኖ እስከ ኤርትራ ውስብስብ አሰላለፍ የፈጠረው ጉዳይ ሆኖ ቆይቷል ፋኖ አመራሮቼ ላይ እርምጃ እየወሰድኩ ነው አለ ከሰሞኑም የጎጃም ፋኖ ቃል አቀባይ እንደሆነ የተነገረለት አቶ ማር ሸጻዊ የተባለ ግለሰብ ከስልጣን የተሰናበተ ሲሆን በሸዋ ደግሞ መከተው የተባለ ግለሰብ የሚመራው የፋኖ አደረጃጀት የፋኖን አንድነት ለማደራጀት በዝግ እየመከረ ስለመሆኑ ተሰምቷል ከሰሞኑ የፋኖ አመራሮች ምርጫ እየተካሄደ መሆኑን ተከትሎ በአመራሮቹ መካከል የሰፋና የጎላ ልዩነት መፈጠሩ አይዘነጋም ትግሌ ከውጭ ብቻ ሳይሆን ከውስጥም ነው የሚለው የፋኖ ታጣቂ ቡድን የአንድነት ሂደቴ ላይ እንቅፋት በፈጠሩ የውስጥ አመራሮች ላይ እርምጃ ውስጃለሁ በማለት ነው የተደመጠው ይህን ያለው የጎጃም ፋኖ የፖለቲካ ጉዳዮች ኃላፊው አቶ አስረስማሬ ዳምጤ ነው አስረስማሬ በማህበራዊ ትስስር ገጹ ላይ ባጋራው ጽሁፍ ትግላችን ከውስጥም ነው ብሏል ያለማንም ጣልቃ ገብነትና አድሎ ተሳስቷል ብለን ባረጋገጥ ነው መሰረት የትግል አጋሮቻችን ላይ ከቀላል ማስጠንቀቂያ እስከ እስራት የሚደርሱ ተገቢ እርምጃዎችን ወስደናል ይቀጥላል እርምጃው ብሏል ይበንድ እንዳለ በፋኖ ታጣቂዎች መካከል ክፍፍል ተፈጥሮበታል በሚባለው የሸዋ ቀጠና ፋኖ በዝግየ መከርኩ ነው ብሏል በሳምንቱ መጀመሪያ የግድያ ሙከራ የተደረገባቸው ዶናልድ ትራምፕ የግድያ ሙከራው በረከቶች ይዞላቸው እንደመጣ እየተሰማ ነው ዶናልድ ትራምፕ አሜሪካ ለሁለተኛ ጊዜ በፕሬዚዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካውያንን ብቻ ሳይሆን መላው አለምን ያስደነገጠ ከስተት ሆኗል ጥቃቱ ከተፈጸመ ከቀናት በኋላም ጉዳዩ ዋነኛ የዓለም መነጋገሪያ ሆኖ እንደቀጠለ ነው በተለየ ግድያ ሙከራው ተሳክቶ ቢሆን ኖሮ በተካረረው የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረውን ቀውስ በማሰብ አሜሪካውያን እፎት አግኝተዋል ቢሆንም ግን አገሪቱን ከከባድ ፖለቲካዊ ማጡ ውስጥ ይከታት የነበረውን ግድያ በተመለከተ ብዙ ጥያቄዎችና መካሰሶች እየተ ደመጡ ነው አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሃውስ የተባረሩት የ78 አመቱ አዛውንት መልሰው ወደ ሀያሏ አገር የስልጣን መንበር ለመመለስ ቆርጦ በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም ትራምፕ በመገናኛ ብዙን ከመጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ነው የከረሙት ከእነዚህ ውስጥም ታሪካዊ በተባለ የክስ ሂደት ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያዘ በቀረቡባቸው አራት ክሶች በሙሉ ጥፋተኛ ተብሏል ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ስልጣን የወረደ ፕሬዚዳንት በወንጀል ክስ ጥፋተኛ ሲባል ትራምፕ የመጀመሪያው አድርጓቸዋል ከዚህ ባሻገር ደግሞ ሌሎች በፍርድ ቤት እየታዩ ያሉ ክሶች አሏቸው ነገር ግን ትራምፕ ዋንኛው ግባቸው ወደ ስልጣን መመለስ በመሆኑ ትኩረታቸውን ከወራት በኋላ በሚካሄደው ምርጫ ላይ አድርገው የሪፐብሊካን ፓርቲን ወክለው እጩ ለመሆን ከጫፍ ደርሷል ክስና ትችቱ ሳይበግራቸው ዳግም ፕሬዚዳንት ለመሆን በተለያዩ የአሜሪካ ግዛቶች እየተዘዋወሩ ድጋፍ ለማሰባሰብ ከሚያደርጉት ጥረት በአንዱ ላይ ባለፈው ቅዳሜ ፔንሲልቪያ ውስጥ በተገኙበት ወቅት ነበር የግድያ ሙከራ የተፈጸመ

ከጥቂት ሳምንት በፊት ከፕሬዚዳንት ጆ ባይደን ጋር ባደረጉት የቀጥታ የቴሌቪዥን ውይይት ተሽለው የተገኙት ዶናልድ ትራምፕ በህዳሩር ለሚካሄደው ምርጫ ጠንካራ ተፈካካሪ በመሆን ሪፐብሊካኖችን ወደ ኋይታውስ ይመልሳሉ ተብሎላቸዋል ስጋት የገባቸው ዲሞክራቶች ደግሞ የ አንድ አመቱ ባይደን በእድሜ መክፋት የተነሳ ከትራምፕ ጋር ተከራክረው እና ተፎካክረው በፕሬዚዳንትነት ለመቀጠል የሚያስችላቸው አካላዊ ና ጥንካሬ ላቸውም በሚል ስጋት ከእጩነት እንዲለቁ ሲወተውቱ ቆይተዋል ከግድያ ሙከራው በኋላ በፕሬዚዳንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጠነካሪያቸውንና በገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው ምልክት ሲያስተላልፉ የተነሱት ፎቶ ከአሜሪካ አልፎ በመላው ዓለም ትኩረት ስቧል ጥቃቱ በፓርቲያቸው ላይ ተሰነዘረ ነው ብሎ የሚያምኑና ትራምፕን ለመደገፍ ሲያመነቱ ለነበሩት ሪፐብሊካኖች መነቃቃትን የፈጠረ ምስልም ሆኗል በዚህም ተጨማሪ ድጋፍን ለማግኘት ሳይችሉ እንደማይቀር ነው ግምቶች እየተሰጡ የሚገኙት የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ቀን Yeah.